ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ዘውትር ስለ ግብርና የሚያወራ በአገራችን ብቸኛው የግብርና ቋሚ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል አወል ስሪንቃ ዩቲዩብ ቻናልን ስለ ግብርና መከታተል የምትፈልጉ እናንተ ብቻ ሰብስክራይብ እንድታደርጉ ነው የሚፈለገው። ምክንያቱም እንደተገለጸው አወል ስሪንቃ ዩቲዩብ ቻናል ስለ ግብርና ብቻ የሚያወራ ብቸኛ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ዛሬ ይዤ የመጣሁት መረጃ የአማራ ግብርና ምርምር ኢንስቲትዩት ወቅታዊ ስራዎችን የተመለከቱ ናቸው። ሁለት መረጃዎች ናቸው ያሉኝ፣ አከታትዬ አቀርብላችኋለሁ። ተመራማሪዎች ጥራት ያለውና ደረጃውን የጠበቀ መረጃ ለመተንተን እንዲችሉ በሚያግዘው የአር ሶፍትዌር አጠቃቀም ላይ ስልጠና መስጠቱን የሚገልጸው የመጀመሪያው መረጃዬ ነው። በአማራ ግብርና ምርምር ኢንስቲትዩት የተመራማሪዎችን የምርምር አቅም ለማጎልበት የሚያግዙ ልዩ ልዩ አጫጭር ስልጠናዎችን መስጠት አንዱ ተግባሩ ሲሆን፣ ተመራማሪዎች ዘመኑን የዋጁ የኮምፒውተርና መተግበሪያዎችን ተጠቅመው ጥራት ያለውና ደረጃውን የጠበቀ መረጃ መተንተን እንዲችሉ የአቅም ማጎልበቻ ስልጠናዎችን እየሰጠ ይገኛል የአማራ ግብርና ምርምር ኢንስቲትዩት። በዚህም አሁን ላይ የምርምር መረጃዎችን በተሻለ ጥራት ለመተንተን በሚያስችለው የአር ሶፍትዌር አጠቃቀም ላይ ለኢንስቲትዩቱ ዋናው መስሪያ ቤት እና በስሩ ለሚገኙ ማዕከላት ተመራማሪዎች በሶፍትዌሩ አጠቃቀም ከፍተኛ ልምድ ባላቸው ተመራማሪዎች ስልጠና በመስጠት ላይ ይገኛል የአማራ ግብርና ምርምር ኢንስቲትዩት። በስልጠናው ላይ የተገኙት የኢንስቲትዩቱ ዋና ዳይሬክተር ዶክተር አስማረ ደጀን ኢንስቲትዩቱ ምርምር የሚሰራ ተቋም እንደመሆኑ መጠን ይህን ሶፍትዌር አጠቃቀሙን በሚገባ ማወቅና መጠቀም ይገባናል ብለዋል። በዚህ ስልጠና እየተሳተፉ የሚገኙ ተመራማሪዎች ተገቢውን ክህሎት በመጨበጥ ለሌሎች የኢንስቲትዩቱ ተመራማሪዎች በሚገባ ማሰልጠን እንደሚገባቸው አሳስበዋል ዶክተር አስማረ ደጀን። ኢንስቲትዩቱን በዝርያ ማሻሻል፣ በቴክኖሎጂ ብዜት፣ በቴክኖሎጂ ማስተዋወቅና በአቅም ግንባታ ዘርፎች ከፍተኛ እገዛ እያደረገ የሚገኘው የምግብ ስርዓት ማጠናከሪያ ፕሮግራም FSRP ለስልጠናው የፋይናንስ ድጋፍ አድርጓል ይላል ያገኘሁት የመጀመሪያው መረጃዬ። ይሄ እንግዲህ በተለያየ ጊዜ እንግዲህ የምርምር ስራዎች ትንተና ይፈልጋሉ። መጨረሻ ላይ ሪዛልታቸውን ምንገልጽበት፣ እንደዚሁ ደግሞ ይሄ ዝርያ ከዚህ ዝርያ የተሻለ ነው ምንልበት አናሊሲስ ወይም ትንተና መስራት የግድ ይላል በምርምር ሂደት ውስጥ። ያንን ለመስራት ደግሞ ወቅቱን የዋጀ የቴክኖሎጂን ቤዝ ያደረገ ሶፍትዌር መጠቀም የግድ ይላል እና በአሁን ሰዓት በሁሉም ምርምር ማዕከላት በሚባል ደረጃ አብዛኞቹ ተመራማሪዎች ይህን የአር ሶፍትዌር ቴክኖሎጂ ልምድ በመቅሰም ከፍተኛ ጥረት በማድረግ ላይ ይገኛሉ። እንግዲህ በአማራ ግብርና ምርምር ኢንስቲትዩት ስር የሚገኙ የምርምር ማዕከላት ተመራማሪዎችም እንግዲህ የዚህ ጥረት አንዱ አካል ናቸው ማለት ነው። ይሄ እንግዲህ እስካሁን ያቀረብኩላችሁ የመጀመሪያው መረጃ ነው። ወደ ሁለተኛው መረጃ ስመጣ በግብርና ምርምር ኢንስቲትዩቱ የተሰራን አንድ ድንቅ ስራ ደግሞ ልነግራችሁ ነው። የአማራ ግብርና ምርምር ኢንስቲትዩት የዲቃላ ቡና ዝርያዎችን በቲሹ ካልቸር ለማባዛት የሚያስችል ስልጠና ሰጠ ይላል ሁለተኛው መረጃ። በቡና ላይ የሚሰሩ ምርምሮችን ከዚህ በፊት ከነበረው በተሻለ ደረጃ ትኩረት አድርጎ ለመስራት ሲባል ከፍተኛ ምርት የሚሰጡ የዲቃላ ቡና ዝርያዎችን በቲሹ ካልቸር ለማባዛት የሚያግዝ በተግባር የተደገፈ ስልጠና ለዘርፉ ተመራማሪዎች እንደተሰጠ ነው ማየት የተቻለው።
የአማራ ግብርና ምርምር ኢንስቲትዩት በምግብ ስርዓት ማጠናከሪያ ፕሮግራም FSRP በጀት ድጋፍ የቲሹ ካልቸር ባለሙያዎችን እና የቡና ሰብል ተመራማሪዎችን አቅም ለማጎልበት በዘርፉ ከፍተኛ ልምድ ያዳበሩ የኢትዮጵያ ግብርና ምርምር ኢንስቲትዩት ተመራማሪዎችን በመጋበዝ የዲቃላ ቡና ዝርያዎችን በቲሹ ካልቸር ለማባዛት የሚያስችል ስልጠና ተሰጥቷል። ስልጠናውን የሰጡት በኢትዮጵያ ግብርና ምርምር ኢንስቲትዩት የጅማ ግብርና ምርምር ማዕከል የባዮቴክኖሎጂ የሥራ ሂደት ተጠሪ ተመራማሪ አቶ ሀብታሙ ስዩም በቡና ላይ የሚሰራው የምርምር እንደ ሀገር ረጅም ዓመታትን ያስቆጠረ መሆኑን ገልጸው የተመዘገበው ውጤትም አበረታች ነው ብለዋል። ተመራማሪ ሀብታሙ አክለውም የአማራ ግብርና ምርምር ኢንስቲትዩት በሌሎች ሰብሎች ላይ የተሻለ አፈጻጸም ያለውና የረጅም ጊዜ ልምድ ባለቤት በመሆኑ የቡና ሰብል ላይም ውጤት ለማምጣት እያደረገ ያለው እንቅስቃሴ አበረታች መሆኑን በመጥቀስ የወራሚት ግብርና ምርምር ንዑስ ማዕከል ላይ እየተሰራ ያለውን የቡና ብዜትና ምርምርም ተመልክቻለሁ ብለዋል። ለኢንስቲትዩቱ የተሰጠው የስልጠናም በዋናነት ከፍተኛ ምርት የሚሰጡ የዲቃላ ቡና ዝርያዎችን በቲሹ ካልቸር በማባዛት ለተጠቃሚ ማድረስ የሚያስችል በተግባር የተደገፈ ስልጠና መሆኑን አቶ ሀብታሙ ገልጸዋል። ሌላው ከሁለታ ግብርና ምርምር ማዕከል የመጡ ተጋባዥ አሰልጣኝ አቶ ደምለው ደረስ ኢንስቲትዩቱ የዘርፉን ተመራማሪዎች ለማብቃት ያለውን ተነሳሽነት አድንቀው ከተሰጠው ስልጠና በተጨማሪ የዘርፉ ተመራማሪዎች ሌሎች የተሻለ ተሞክሮ ያላቸውን ምርምር ማዕከላት በመጎብኘት ልምድ መቅሰም እንደሚጠበቅባቸው አውስተዋል። ተመራማሪው አክለውም የምርምር ሥራ ሙሉነትን ስለሚጠይቅ በተቻለ አቅም የምርምር ቁሳቁሶችን መሟላት እንደሚገባ አሳስበዋል። የስልጠናው ተሳታፊ ከሆኑት መካከል በኢንስቲትዩቱ የቲሹ ካልቸር ባዮቴክኖሎጂ ምርምር ኬስቲም አስተባባሪ አቶ ደሳለኝ አበበ ስልጠናው ከፍተኛ ልምድ ባላቸው ተመራማሪዎች የተሰጠ ስለሆነ ክፍተቶቻችንን ለመሙላት ትልቅ እገዛ አለው ብለዋል። አቶ ደሳለኝ አክለውም ኢንስቲትዩቱ ቡናን በቲሹ ካልቸር አባስቶ ለተጠቃሚ ለማድረስ በጅምር ላይ ቢሆንም ባለን የሰው ኃይልና ማቴሪያል በመታገዝ ውጤት ለማምጣት ያለው ፍላጎት ከፍተኛ መሆኑን ገልጸው ስራውን ሙሉ ለማድረግ ግን በውስንነት የሚታዩ የማቴሪያልና የሰው ኃይል ክፍተቶችን መሙላት እንደሚገባ ጠቁመዋል። ቡናን በቲሹ ካልቸር የማባዛት ስልት ከዘልማዳዊ የቡና አበዛዝ ዘዴ በተሻለ ቡናን በአጭር ጊዜ በስፋት ለማባዛትና ከበሽታ ነፃ የሆነ የቡና ችግኝን ለተጠቃሚው ለማድረስ የሚያስችል ስልት ነው። በነገራችን ላይ ያው ከዚህ በፊት በኢንስቲትዩታችን ስር ባሉ ምርምር ማዕከላት ለቡና የነበረው ትኩረት በሚፈለገው ደረጃ አልነበረም። ነገር ግን በክልሉ ደግሞ በርካታ አካባቢዎች ቡና እየተመረተ ለገበያ የሚቀርብበት ሁኔታዎችን ማየት ተችሏል። በቅርብ ጊዜ ግን ያው በኢንስቲትዩቱ ትኩረት ተሰጥቶ መሰራት እንደተጀመረ ነው ባገኘሁት መረጃ። በተለይ በወራሚት ግብርና ምርምር ንዑስ ማዕከል ከፍተኛ ትኩረት ተሰጥቶ በርካታ ስራዎች እየተሰሩ እንደሆነ ማየት ተችሏል። ስለሆነም ምናልባት በቡና ላይ መስራት የምትፈልጉ ፕሮጀክቶች ካላችሁ ኢንስቲትዩቱ በሩ ክፍት እንደሆነ ነው ለመግለጽ ያህል ነው። እንግዲህ ዛሬ የአማራ ግብርና ምርምር ኢንስቲትዩት ሁለት እንቅስቃሴዎችን የሚገልጽ መረጃ ነው ይዤ የመጣሁት። በኢንስቲትዩቱ እንደተጠቀሰው በርካታ ምርምር ማዕከላቶች በተለያዩ ሰብል ዝርያዎችን በማውጣት በተለይ ዘንድሮ ወደ 9 የተለያዩ ሰብል ዝርያዎችን በማውጣት ከፍተኛ ጥረት እያደረገ ነው። በተለይ የክልሉን የግብርና ምርትና ምርታማነት ከፍ ለማድረግ የሚደረገውን ጥረት በመስኖም በክረምቱም በበልጉም መሰረት አድርጎ ትልቅ አስተዋጽኦ እያበረከተ ይገኛል የአማራ ግብርና ምርምር ኢንስቲትዩት።
በመጨረሻም አወል ስሪንቃ እንግዲህ እንዲ ያለ ይከተላል። አወል ስሪንቃ ዩቲዩብ ቻናል በተለይ በመርመር ማከላት የሚደረጉ እንቅስቃሴዎችን በዛ አድርጎ ያስተዋውቃል። ዛሬ እንደ ኢንስቲትዩት ያሉ እየተሰሩ ያሉ ስራዎችን ለመግለጽ ነው በዚህ መልኩ የመጣሁት። እንደ ተለመደው አወል ስሪንቃ ዩቲዩብ ቻናል ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።